የተመሰረተው በሼክ መሐመድ ላሙዲ እርዳታ ነው። ሳስባላችሁም እንዴት ነሽ? ቃማዝሪ ጠዋት መጣለሁ። እሺ ስቲፋኖስ ቶማስ ማለትም እዚህ ጋር መተውት ዶርክ ማለት ነው። ላይክ ቀጥታ ይሄ መልእክት ላንተ ነው። ኩሉ ተማ ነመስቴ ሰላም ሰላም ፋሚሊ እንደምን አላችሁ? አሮን ዛሬም ለተለመደው ውክክ በሚያደርጉ ቪዲዮዎች ተመልሼ መጥቻለሁ። ያው በኔ ቪዲዮ ዘና አፍታ እንደምትሉ ምንም ተረጥረ የለውም። በዚህ ቻናል ፋሚሊ አዲስ ከሆናችሁ ሰብስክራይብ ሲያደርጉ ቪዲዮ ማየት ተከለከለ ጥብቅ ነው። በቃ ሰብስክራይብ በማድረግ ይሄንን ውድ የሆነ ፋሚሊ ቻናል ተቀላቀሉ። ቪዲዮ እንደምታችሁ ምንም ተረጥረ የለውም። ስለዚህ ሁላችሁም ላይክ አድርጉት። በቪዲዮ ላይ ደግሞ ማንኛውንም ማለት ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። ወደ ቪዲዮ እስቲ ማታመጪ ውዱ ያው ሜው ቀለበት ፋሚሊ ወኔ አበርኩ እዚ ፋርማሲ ገብቼ ምገዛው አበድኩኝ። አ ፋርማሲ ውስጥ ቺላክስ ምታረጋ ገብቼ ልገዛ ማለት ነው። እንኳን አሳየሽኝ ማይዘው ሰው እንዴት ነው ፋርማሲ ውስጥ ቲክቶክ ቪዲዮ እንችግር የለም። ታማሚ መዳን ይፈልጉ የሚመጣበት ቦታ ላይ ሰው እንዴት ይጨፍራ ቢያውን አጓገጭ አይደለም ግን እነዚ ፋርማሲ በሞት አልገለም በሞት። ሃሎ ጤና ይስጥልኝ እንዴት ናችሁ ውዴ ቲክቶክ ቤተሰቦቼ? ዛሬ አንድ መረጃ ያለነግራችሁ የመጣሁት አይ ቲንክ ስልኬ መጠቀመት የመስመር ስልኬ ተጠልፏል። ምክንያቱም ከተለያዩ ሰዎች ጋር ያደረኳቸው የስልክ ንግግሮች ኮንቨርሴሽኖች የተለያየ ቦታ ቲክቶክ ላይ እየተለቀቁ እየተሰሙ እየተደመጡ ነው። እኔ ራሴ እንዳጋጣሚ ነው ገብቼ ልሰማ የቻልኩት። ሶ በየቦታው እየተለቀቀ ነው። ጉዳዩን ደግሞ ለሚመለከተው አካል እያሳወቅኩ መሆኔን ለነዚሁም ደግሞ ነገሮችን በሚታዩበት አግባብ ኢንቨስቲጌሽንም ካስፈለገ በዛ መንገድ እየሄድኩባቸው ነው። እንግዲህ ስራዬ ላይ ኑሮዬ ላይ ኦር የተለያዩ ነገሮች ላይ ኦብስታክል ወይም እንቅፋት ለመፍጠር ለመሞከርም ሊሆን ይችላል። እኔ እንግዲህ ከእግዚአብሔር ጋር ኑሮዬን እየኖርኩ ነው ያለሁት። ይህንን መረጃ እንድታውቁልኝ ነው። ወራው ሪከርዱ ደርሶኛል። እነማን እንደሆኑ አላውቅም። ሰዎቹን የምታውቁ ከሆነ እኔ ለቀዋለሁ። ለምንድን ነው የምፈራው? ለቀው ዛሬ እኔ በጣም ይፈር ምክር ነው። የሆነ ሰው ደውሎልኝ ለሰይፉ ከፍሎታል እንዴ ሲለኝ በፍጹም እንደሆኑ ሰይፉ ማን ነው እንደሚሰራ እኔ ታዲያ ሳልጅ ለአውርቼ ከዛ ነው አንተ ቆለ ቆለ ከተጥከን ታካል። አረ አይደለም እኔ እኮ ያ ብር ገባልኝ 150 ሺህ ብር ሰምጥቅ ሲያደርግልኝ ምን ያለ ሰይፉሻ ማንንም ሰጥቶ ያቆረገልቶ። አረ በቃት በቃት ለምንድን ነው የሚበቃ? ይጨረስ እኔ ምን አገባኝ? እኔ ታውቃለሁ አንድ ላይ ሁለት እዛ አይነት ሌባ በጣም ተወቁ ነበር የመሰለኝ እኔ ሰይፉ ጋር አስተማሪ። አረ ምንም በቃ በዴንስ አክሽኑ ተፈልጎ አገኘኝ መጣ ሆቴል ድረስ ዲሲ ድረስ። አዎ ሚኪ እኮ ነው ሚኪ መጀመሪያ እኮ ጥሩ ነበር የሚሰራው እኮ ሰይፉ ጋር መጀመሪያ እኮ ጥሩ ነበር የሚሰራው ብር ከሰዎቹ ጋር ከነዚህ ከደኖሮቹ ጋር ሆኖ ለሱ ይልኩለታል። ዲሲ አክሽኑ ዲሲ አክሽኑ እኔ ራሴ ለጋ ያላቀ ማን እንደሆነ ግን የኛው ነው እኛው ዴቭ ሳክስን አጥቆይ በጣም የሚገርም ግን የጋጋን ማለት ነው ላንተ ነው ነገር ሰይፉ ጃ 300 ሺህ ብር ነበር ለጋጋ ሰጠው ያለ ሚኪ ደውሉ ደም ለሚኪ ቃል ገብቶለት ነበር ነው ሚኪ ነው እኮ የዋዋሊ 300 ሺህ ጠው የዋዋሊ ነው ከ200 ሺህ በላይ የሚያዝ ደግሞ እናቱ ልብዳለት ይሄ ሌባ እሱ ብሎ ፊራኦል እንደዛ አይነት አምታ ሻርሙጣ ሰለሞን ላክልኝ አንዴ ላክልኝ ይጨረስ ሰለሞን ታሼ ምናምን ነው የሚለው እንደው በሱ 150 ሺህ ብር አስገብቼ 150 ሺህ ብር ያው ልኬለታለሁ። 150 ሺህ ብሩን ደግሞ በካሽ አውጥቻለሁ። በካሽ መጥቼ ቪዲዮ ቀርጻለሁ ስል በነጋቶ ደግሞ እንዴት ተሰጠዋለ በትክክል አላመሰገነኝም አለ አልኩ። ምንድነው የተፈለገው እዚህ ጋር ይቤስ ላይ በትክክል አላመሰገነኝም ዩሲ ያው ፕሮሞሽን በቃ እሱ
እናታችሁ ልብዳ ጆሮአችሁ ላይ ቆምባችኋል ምድረሹ በቃ ጉዳይ እንዳለ ሆኖ የሰው ቲክቶክ ላይ እንደዚህ የሚሳደቡት ነገር ፋሚሊ በቃ ለግራ እየገባይ ነው ይሄኩ በፕራይቬት የሚያልቅ ነገር ነው ለምን ለኛ ወጣው እንደሚያሳዩን አላቅ ማለት ይሹ እንኳን ይሄን ያክል የሚያበሳጭ ከሆነ እንደዚህ ተሳደቡ ሶሻል ሚዲያ ላይ መናገር አለባቸው ይያላስም ይሄ ልክ ስላልሆነ ነው እኔ እናንተ አውጥቼ ያሳያችሁ ያለውና እና ደግሞ ፍራውልን ሁላችሁም ታውቁታላችሁ ይያስባለሁ በውጭ ሀገር ሆኖ ኢትዮጵያ ላይ ያሉ ሰዎች ገንዘብ ይያላከ ይረዳልና እዚህ ጋር የተጋጨ በት ምክንያት ከቪዲዮ እንደተረዳሁት ከሆነ ለዴቫ ሳክስ ብሩን ከሰጠው በኋላ በሴፍ ፕሮግራም ላይ ዴቫ ሳክስ በስነ ስርዓት አላመሰገነኝም እና ለምንድን ነው ብሩን የሰጠው ብሎ ሚኪን ነው እዚህ ጋር እየወቀሱት ያሉትና እዚህ ጋር ለምን እንደሚጋጩ አላውቅም እኔ በዚህ ላይ ምንም ማለት አልችልም እውነትም ሊሆን ይችላል እውነትም ላይሆን ይችላል ትክክለኛውን ኢንፎ ሳገኝ ደግሞ ለእናንተ አሳያችኋለሁ ካልዲስ ኮፊን የአራት አመት እድሜ ያለው ድርጅት ነው የተመሰረተው ኩም ፋሚሊ እኔ አላልኩ ያው ድርጅቱ ተመሰረተው ባላሙዲን ነው ባላሙዲን ድርዳታ በዚህ አመታመረት ተመሰረተ አሁን እዚህ ጋር የሲቲቷ ድርጅት ላይ ያላሙዲን እጅ ምን ያረጋባ ካላችሁ ገፋኛም ገና በቃ ማዘረ ነው ልጅ ወረላሽ ስትመጣ አንድ ትደውልልኝ ንገሩልኝ እሺ ማዘረ ደህና ደሩ በቃ ማዘር ምን እሺ ነው ሳስባላትልም እንዴት ነው በቃ ማዘር የጧት መጣለሽ እዚ እዚ እኔ አጨብጨብያለሁ ፋሚሊ እዚ ጋር አሎክስን አጨብጨብያለሁ ሴቶች እኮ እንደዚህ አይተውኑ በዚህ ሰዓት ሳስባላትልም እንዴት ነሽ እስጢፋኖስ ቶማስ ማለትም እዚህ ጋር መጥቶ ዶርክ ማለት ላይክ ቀጥታ ይሄ መልእክት ላንተ ነው ላይክ ሰሞኑን ቪዲዮን ያያዩልን ሼር ያረጉኝ ነበር ላይክ አንዲት 18 ልጅ ማለትም ጭራሹላ 16 አመት በታች ነች የሚባል ኮንሴፕት እየሰሙ ነው እቺን የምታክል ልጅ ቪዲዮ ላይ አውጥተ ላይክ በፍቅ ላይክ ይሄንን ኮሜንት አንብቱ ወተፋክ ላይክ ምን እንደሚል ግራ ሊገባችሁ ይችላል የሚመኘው ሌላ የሚያገኘው የሚበለው ሌላ ወተፋክ ምን ማለት ነው እንደዚህ ያልከ ህፃናትን አንተ ትልቅ ሶሻል ሚዲያ አለህ ልጅ ምን ማለት ነው ነገ የኔን ለህቶች ወይ ደሞ ነገ ልጆች የሚሆኑት ልጆች እንደዚህ ምታረከው ሆነ ለክ ነገ የሚፈጠረው ሶሳይቲ ምንድነው የሚያረከው ምን ማለት ምን ዲስሪስፔክት ይሄንን ላንተ ብቻ አይደለም ለክ አብዛኙ ልክ በዚህ ልጅ ቪዲዮ ለመስራት ሁላችሁ ሌላ ነገር እያረጋችሁት ነው ልጅቷ መጻል ልጅ ነች ለክ ህፃን ልጅ ሷ ላይ ምንም ልታቃጥሽል ምክንያቱም በሷ ልፈርድባት አልችም ምክንያቱም እናንተ ሶሻል ሚዲያ ላይ ፌም እና ትልቅ ነገር ትይዣለሽ የሚመስል ኮንሴፕት አይምሯ ላይ እየፈጠራችሁባት ነው እና እሷም ደግሞ ለክ መፈመስ መፈልግ ነው የሚመስላት ሌሎች 16 አመት 15 አመት ልጆችን አስቡ ነገህታችሁ ለሌሎቻችሁ ምን እናገር ነገህታችሁ ምን አነገ ወይ ደግሞ ልጆቻችሁ ምንድነው የሚያዩት ይሄንን ሲያዩ እኔ መፈመስ ካለብኝ ልክ እንደነዚህ አይነት ዶርኮችን ፋክ እየተደረኩ ነው ለክ ቪዲዮ ላይ መውጣት ያለብኝ ብሎ ነው የሚያስቡት ሲበላል ይገባል ይዛኒ ስለዚህ አሁን የመጨረሻ ላስተዋድንጋችሁ ነው ለሁላችሁ መሰጠው በዚህ ሺል ቪዲዮ ልትሰሩ መታሰቡ ሰዎች ማለት ነው የሆነት ይነ መጋጭ ወይ ዲሞክራሲ እንሰጣቸዋለን ዲሞክራሲም እንደሆነ ከዚህ በፊት ተነጋግረናል አምስታት አለ እሱ ፊት ላይ ጥፊ ሲያርፈል ተረጋጋለ ሌላኛው ደግሞ ላይክ በስራት ሙሉ አካውንትን እንዘጓል የሁላችሁ ፕሮሚስ ነው ማድረግ የሁላችሁም አካውንት ዘጓል ቃል ነው መገባላችሁ እና ፕሊስ ህፃን ልጅ ነች አንደር 18 የሆነች ልጅ ነች እንደዚህ ነገሮች ማረጋችሁ በፍጹም ኢሌጋል ነው ለክ ህግም ያስቀጣል እዚህ ምድር ላይም ትቀጣበታል ስለዚህ ስራት ያዙ ጨርሽ ብሮ ቲክቶክን መዘጋው በአምስታት ነው ምክሩ እንዳለ ይሁን ምከር ብራዘር ምን እየሰሩ እንደዚህ ጓገጭ የምትዩ አ መንግስቱን ላኩ እንደዚህ ጓገጭ አይልም አረ ቺፓርት ቆርጣ ትቆርጥ ትግባሽ ትግባ እና ሰከንድ በይ ብራዘር ሰከንድ በይ እንደዚህ ቁጣሽን እያዩ ኮሜንት ላይ ደግሞ ሲያበላሉሽ ቲክቶክም አንቺን ያኛው ጉይ ከኢትዮጵያ ሆኖች ለአርቲስቶቻችን ያለን ፍቅር ደስ ይላል በቃ እምንወደውን አርቲስት እናገኝ እንደዚህ ተላክሰን ያው ወንድ እንኳን ያለ አይመስልኝ ረላሽ ወወወት ወወት የማናገርሽ ነገር ስላለ ነገራሽ አለ ሰፈር ተብቃለህ አ ያማርኛ ፊልም ለመጀመሪያ ጊዜ እንደዚህ አይነት ሲኖች ሳይደብቅ በግልጽ ፊልም ለፊት ያሳየን የመጀመሪያው ፊልም ሁሉተማ አዲስ ፊልም ነው ለማስቴ ሲንግባ ለኔም ላንተም ተራንኩን ከፍላል አንቺ ነሽ ለኔም ከፍል ችግር የለም አንተ መፈልክ ይችላል
አይ ሰላሙ ለምንድን ነው ማታስገባው? ሴት አይገባም። ማስተዋር ወንደሰን ባዲስ አማርኛ ፊልም ተመለሳለች። እስኪ እኛ አማርኛ ፊልም ተሻሽሏልን? አሪፍ እየሆነ ነው የሚሆን ፊልም ሲወጣ አብረን እናየው ይሆናል። እስኪ እንጠብቃለን። ታዋቂ ከሆኑ የፊልም ተዋንያን ውስጥ ላንቺ አማላይ ወንድ የሚባለው የትኛው የፊልም ተዋንያን? ግሩም ኤርሚያስ አማኑኤል ይመስለኛል። አማኑኤል ለምን አልሽ? የተረጋጋ ስለሆነ ኩል ስለሆነ አንደኛ ለእኔ ግሩም ኤርሚያስ። ለምን? ቆንጆ ነው። እኔ አማኑኤል ደስ ይለኛል በጣም። አማኑኤል ደስ ነው የሚለው። ደስ ይለኛል በጣም። እንዴት በዚህ መሃል የኔ ስም እንዴት እንዳልተጠራ ግራ ገብቶኛል። ግራ አልገባችሁ? እኔውና ደንግጫለሁ። የኔ ስም እንዴት አልተጠራ? እንዴት ያልተጠራ የኔ ስም? ወለው ይሄ ኖርማል ነገር ነው። ይሄ እንኳን ለየት የሚያደርገው ጭላዳ ባቡን ዝንጆሮ አይ ቲንክ ዝንጆሮ ይመስለኛል። ግቢያችሁን ውስጥ አሁን በርግጥ ካሜራው እንደዚህ ዞር አድርጊ ባሳያችሁ ብዙ ቁጣዎች ልታዩ ትችላላችሁ። ባለፈው ሁላ እዚህ በረንዳችን ላይ ገብታች ቺላክስ እያደረገች ነበር። እዚህ ጋር የምናስቀምጠውን ዳቦ አነስታ ምናምን ነካካችሁና አረ ይሄ ደረቅ ነው ምናምን ዳቦ መብላት በብላት ብላ አልጣብን ሄደችው። ሄሎ ሄሎ፣ እንዴት ነህ? አንቺ ምን አባሽ ነው በዚህ ላይ የምትደውዪው? ጅፊት ከአዲሱ ፍቅረኛ ጋር የሌለ ፈታ እያልኩ እና እኔ ምን አገባኝ ብትዝናኝ። አረ ተይኝ ተይ። ቴሌግራም ላይ ጠብቅ፣ ፎቶ ልክልሃለሁ። አረ አያገባኝም፣ ይድፋሽ። አረ ጭዌ ተይ እባክሽ። ጭራሽ ኪስ እየተከሳስል ጭራሽ ላክሽልኝ። ጥሩ ነው። ለማን ፎርዋርድ እንደማደርገው አውቃለሁ። ለፋዘሮ ሄሎ ሄሎ፣ ይቅር በሉኝ በዚህ ሰዓት ስለደወልኩኝ። አባቴ አሁን ቴሌግራም ላይ የጡረታ ፎርም ልኬልዎት ነበር እና የፈጠነ አይተው መልሱልኝ። ከመስሪያ ቤት ነው የምደውለው። የሌሊት ሽፍት ገብተን ነው። ችግር የለውም። ከመስሪያ ቤት ነው ልጅ። ጣሪ ባርክ፣ ፈጣሪ አክብርህ ልጅ። ምርቃትን ስተውት አሁን በቅርቡ ስለሚሞ ምን አልከኝ? ወዲህ ነው ወዲህ ነው። አሁን እስቲ ንገሩኝ። እሺ አይቼ ልንገርህ። እሺ ወይ ጉድ! የኔው ጉድ ናት። አረ ጉዴ! ልቤ ችውሻ ልጅ፣ ወይኔ ልቤ ችውሻ። ይህ በጣም ሳቤጅ ሳቤጅ የሆነ ምላሽ ነው። ፋሚሊ ወረት መላኩን ሲለቅ እሺ፣ ፋዘር እየሞቱ ወይኔ። አሪፍ ነው አሪፍ ነው። እንደዚህ አሁን ለምሳሌ ኤክሶች እንትን ስትሉ የበፊት ኤክሳችሁን ለማስቀናት ስትሞክሩ ይህን እያሰባችሁ ለፋዘራችሁም ሊልክ እንደሚችል እያሰባችሁ፣ ይሄ ለእናንተ በጣም ጥሩ ትምህርት ነው። ተማሩ። ያ ፋሚሊ ዛሬ ቪዲዮ ይሄን ይመስል ነበር። በእርግጠኝነት ውክክ እንዳደረጋችሁ ምንም ጥርጥር የለውም። በዚህ ቻናል ፋሚሊ አዲስ የሆናችሁ ሰብስክራይብ ስታደርጉ እንዳትወጡ። ቪዲዮ እንደተመቻችሁ ምንም ጥርጥር የለውም። ስለዚህ ሁላችሁም ላይክ አድርጉት። በቪዲዮ ላይ ደግሞ ማንኛውንም አይነት ሀሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። ያ ፋሚሊ ዛሬ ቪዲዮ ይሄን ይመስል ነበር። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ፒስ።